ميركاتو ديوب ميسرى بفلترة نقرب ماتيريال سنتاي نتعلم فراش المسرنا وعرات تينات عرات تماينات بوند دالة سبونج دالة فومنا فايبر يتو من دنو فوم ميبالو سنتاي نتسالو فوم سوستاي نتعلم سوستو ماينات امدي اتش دينا سوبر اتش دي استي اون كنزي زك ميلو يتنياو نو امدي امدي ماله سوستين اوكي مندنا اون امدي زك يادبك دينسيتي وانستين يوزون سلازي يزي دينسيتي انستين ياسلونه زك لال فراشو تنكارا نو حالا يورد يدال زي نو مسر انزي زي نو مسر اشي لكازي كاتلو يالو مندنو اتش دي HD ማለት ደግሞ ከMD ሁለተኛ ደረጃ ማለት ነው። ስለዚህ density ው high density ትንሽ የተጨመረ ነው HD ሲሆን ላስት ለምናል ኦፍ ከዚህ አንድ ከፍ ሲል ምናነ super HD አፊን super HD ማለት በቃ የመጨረሻ ወይ ስፖንጅ አንደኛ ደረጃ ማለት ነው። ፋይበር አለ ብለኸኛል ፋይበር የሚባለው እስቲ ምንድነው የሚለየው ከዚህ ከፎሙ ፋይበር ማለት ለምሳሌ በሃይላንድ ነው የሚሰራው ሃይላንድ ሪሳይክል ተደርጎ ፍራሽ ይሆናል ሃይላንድ ማለት ፕላስቲክ ባል እሱ ሪሳይክል ተደርጎ ነው ስፖንጅ ሆነ ማለት ቦንድዱ ምንድነው ስካውን ካየናቸው የሚለየው ቦንድድ ማለት ሲጀመር ስፖንጆቹ ተፈጅቶ አንድ ላይ ተጋግሮ ነው ጥቅጥቅ ያለ ነው እና በጣም አለ የሚባለው ስፖንጅ ቦንድድ ነው ቦንድድ ላይ ስንመጣ አሁን ለምሳሌ ቦንድዱ ጥቅጥቅ ያለ አንድ አይነት ሆኖ ግን በሶስት አይነት ነው የሚሰራው ለምሳሌ ሙሉ ቦንድድ ይሰራል ከሙሉ ቦንድድ በኋላ ደግሞ ኤክስትራ ቦንድድ አለ ኤክስትራ ቦንድድ ማለት መሃል ላይ ስፖንጅ ከላይና ከታች ስስ ቦንድ ተለጥፎ በመርዝ ማስሽ ይጣበቅና ኤክስትራ ይሆናል ማለት ሶስተኛ ደግሞ ሱፐር ቦንድ ነው የሚባለው ቦንድድ መሃል ላይ ሆኖ ከላይና ከታች ስፖንጅ ይገባል ከላይና ከታች ደግሞ ላባም ይገባል ላባ ከላይ ሙቀት እንዳያመጣ ስፖንጆቹ ብዙ ጊዜ ሙቀት ያመጣል ያ እንዳይሆን ስባ ከላይ ይገባም ላባ ማለት ላብሽ ነው እንደ ላባ ሲባል ሙሉ ላባ ይሰራም ላብሽ ነው የሚሰራ ላብሽ ማለት መሃል ላይ ትንሽ ብረት አለ ከብረት በኋላ ቦንድ ተሰንጥቆ ቦንድ ይሰራል ከዛም በኋላ ላባ ከላይ ስለዚህ አንድ ላይ ላብሽ ነው የሚሆነው እሱ ደግሞ የሚፈልገው ምቾት ለሚፈልግ ሰው በጣም ኮምፎርት ነው ይጮታል እና ምቾት ለሚፈልግ እሱ በጣም ቆንጆ ነው እነሱን እዚህ ሀገር መታመርቷቸው ናቸው እሱ ነው ከውጪ ነው እዚህ ሀገር አይሰጥ ለናባ የተከላከለበት ቃቀደም አሁን እዚህ ጋር ስለ ቦንድቡ ያወራ እነሱ እዚው ነው የሚሰራ እንዲ በሳይዝ ሁለት አይነት ነው ሁለት አይነት አሁን 70-90 ሜትር ስለዚህ ሜትር ሲሆን ሳይዙ ትንሽ ከፍላል 70ው ደግሞ ትንሽ ይቀራል ስለዚህ ወደዚህ ስታንዳርዱ 90 ሜትር ከ90 ነው ብለኛል ገደም ወደዚህ ያለው ልዩ ወደ ስፋታቸው ከ70 ጀምሮ እስከ ሜትር ከ80 ያለ ብለኛል እስቲ አሁን 70 ሆኖ ቲክነሱ ትንሹ ስንት ትንሹ አሁን 70 ሆኖ 12 እና 12 የሚባለው ቺኒው በዚህ ትንሽ ደግሞ 70 ሲሆን ትንሽ አነስላል እንደዚህ እሱ ደግሞ 10 ነው እስቲ በዋጋ ደረጃ ያላቸውን ነገር እንይና ኤምዲ በሜትር ከ90 በ ወደ ጎን ስፋት 70 ቴክነሱ ደግሞ አሁን በነገርከኝ ምስል ዋጋው ነው ኤምዲ ሲሆን በነዚ ነው ኤምዲ ዋጋው ደግሞ ከ 600 እስከ 2000 እስከ 2000 ተውታ 600 አልከኝ የነዚ ዘብ የነዚ ሆኖ 70 እህይ ወደ ጎን ስፋቱ 70 እንደዚህ ቴክነሱ 12 ነው ማለት እሺ አሁን 70 ሆኖ ቴክነሱ ከ12 አንድ ከፍ ሲል ስንት ነው የሚሆነው ሰባውኑ 12 ዝግላል እንጂ ካፋይልም ማለት ሰባ ከሆነ 12 ነው ነው 12 እና 10 10 12 14 እና 16 ነው 12 ሲሆን ደግሞ ከ16 እስከ 2004 ኔክስት ሰፋት ስንት ነው ያለው 90 ከሰባ ቀጥሎ 90 90 በስንት ትክለሰ በ12 እና በ16 ዋጋቸውን ዋጋ ደግሞ እሱ ከ2200 እስከ 2006 ቴክነሱ ከየሰፋ ሲመጣ አዎ ዘጠና ቀጥሎ ስንት? አንድ ሜትር አንድ ሜትር ከዚህ አንድ ሜትር በቤተ ከዘጠና ቲክነት ስንት አለው? 12 እና 16 ምሱ 12 ስንት? 12 በሜትር ከሆነ 2400 እና 2600
600 اوكي او كف 600 ነው ሜትር ከ20 ሜትር ከ ከሜትር በላይ ደግሞ ሜትር ከ20 ሜትር ከ20 ሲሆን ሜትር ከ20 ሲሆን ትክነሱ ደግሞ 16 አለ 20 ዋጋቸው 16 ሲሆን 3400 4200 እና 4600 ሜትር ከ20 ስፋት ባለ 20 2000 ማነው 5100 የመጨረሻው ዋጋቸው እንደ ፋብሪካና እንደማጣ ግን ሁሉንም በፋብሪካ ዋጋ ነው የሚሸጥ ከስተዳመና ብትል አዲስ አበባውን ጆናን ሰንት ቱርኮቹን ምንስ የሚሰራ እነሱን እናመጣው ኳሊቲ ቢልዳይም ዋጋቸው ግን በፋብሪካ ዋጋ ነው የሚሸጥ ወደ ሃይላንድ ዩኒቨርሲቲ ያልከው ጋር ንግባና በስንት አይነት ሳይዝ አላቸው እነሱ ነው ሳይዙ ከሰባ ይጀምራል እሱም 70 አለ 90 ሜትር እስከ ሜትር ከ80 ድረስ አለ 70 1800 እና 2200 ሳብ ለምን 12 እና 10 እክነሷ 12 ኦኬ ሄላ መሳያነት ያወጣ ነው ይያው 90 ነው እንደዚህ 90 ስለዚህ ይሄ ማውን 2 አይነት ነው ያለው 10 እና 12 አለ ከ2200 እስከ 2800 ሜትር ካስኖን ከ16 ጀምራል ከ16 ለኔ የቴክኒክስ አ ቴክኒክሱ 16 ከዛ 24 እና 30 ስንት ነው ዋጋ ዋጋ ሆነ ይሄ ከ4200 ነው የሚጀምረው ከ4200 ጀምሮ እስከ 6000 እና 8400 ባለ 24 ባለ 24 8400 ከዚህ ከፍ የሚለው ሜትር ከ50 ሜትር ከ50 እሺ ሜትር ከ50 ላይ ቴክኒክስ ምን ይላል ሜትር ከ50 ሲሆን አሁን 24 20 እስከ 30 ዋጋቸው ነው ጋውን እሱ በሜትር ከ50 ባለ 20 20 ማለት ይኸው እዚህ ጋር የሚታይ ከሆነ እዚህ ጋር ከላይ ያለው ማለት እሱ ከዛ ቀጥሎ ይሄ 24 ከ5100 እስከ 9400 እዚህ በላይ ያለው ሜትር ከ80 ሜትር ከ80 ሆኖ ያለው ቴክነስ በጀመር ሜትር ከ80 በ24 ሜትር ሜትር ከ80 ሲሆን 20 አይመጠም ደስ በነሱ 24ቱ ይሄ ስለዚህ 24 እና 30 ይሆን 13500 እና 14600 ቴክኒሳቸው በ30 እና በ24 መርካቶ መርካቶ ዲዩብ አሁን ደግሞ ከቦንድድ የሚሰሩት ብለኛል ቦንድድ ብስቸብር 3 አይነት አለ ብለኛል ቦንድድ ኤክስትራ ቦንድድ እና ከዛ ሱፐር ቦንድድ አለ ብለኛል ቀደም ወለ ዩኒቱ ስላሳየኝ አሁን ዋጋና ያለውን የሳይዝ ልዩነት ያያየን እንምጣ ስንት አይነት ሳይዝ አለው መጀመር ሳይዙ ሜትር ከ20 ከ50 ከ80 2 ለይልከፈ ያለው የቦንድ የቦንድ ነው ማ እሺ አሁን ይሄ ፊል ዲቪቲ ማይል ሜት ስንት ነው ሳይዙ አሁን ይሄ ሳይዙ በሜትር ከ50 ከ80 ማለት ስለ ውፍረት ብናወራ ይሄ አሁን 24 ነው ከዚህ ደግሞ ትንሽ ያነሳለ ባለ 20 በሜትር ከ80 ሲሆን በ20 እና በ24 እሺ አሁን አነስ የሚለው ከሱ በዚህ በሱፐር ቦንድ ትንሹ የሚባለው ስሊፕ በቦንድ ሮዝ ሜትር ከ20 20 እና 16 ቦንድዱ አሁን ከ18 ሺህ እስከ 26 ሺህ ድረስ ሜትር ከ20 16 እና 20 ማለት ኦኬ ሜትር ከ20 ከፍ ሲል ስንት ነው ከዛ ሜትር ከ50 ሜትር ከ50 በስንት ዲፍረንስ አለ 20 እና 24 በሜትር ከ50 24 ከ26 ሺህ ዋጋው ከ26 ሺህ እስከ 35 ሺህ እሺ ከፍ ሲል ይወጫል 35 ሺህ ሳይዙ ሳይዙ ሜትር ከ50 በ24 ከዛ በላይ በቦንድድ አይሰሩ ተጨማሪ ሲኖር ከ80 በ24 ነው የሚሰሩ ከዛ በላይ ከሆነ አልጋ የማይሸከም ነው በወንድዱ ስለሚከብደው እሺ በስለ ሜትር ከ80 ሜትር ከ80 38000 እስከ 42000 እዛ እስከ 48000 እያወራን ያለነው ስለ ቦንድድ ነው ሱፐር ቦንድድ እና ኤክስትራ ቦንድድ የሚባል አለ ብለኛል መጀመሪያ እነሱን ለማስተዋወስ ያህል ሱፐር ቦንድድ እና ኤክስትራ ቦንድድ ምን ማለት እንደሆነ እና በሳይዝ በዋጋ ያላቸው ልዩነት ሱፐር ቦንድድ ማለት መሃል ላይ ቦንድድ ሆኖ ከላይና ከታች ስፖንጅ የሚገባ ኤክስትራ ማለት ደግሞ መሃል ላይ ስፖንጅ ከላይና ከታች ቦንድድ የሚገባ እሺ በሳይዝ ደረጃ ስንት አይነት ሳይዝ አላቸው እሱም እንደዛ ነው ከሜትር ከ20 እስከ ሜትር ከ80 ድረስ
ቲክነስ ደሞ ስንት እስከ ስንት አለ 20 ነው ስሙ ይመጣ ኤክስትራ ሲሆን 20 ነው ሱፐር ቦንድ ሲሆን 24 እና 20 ይበጣል ማለት ኦኬ ስለዚህ አሁን በቲክነሱ 20 የሆነው ኤክስትራ ቦንድድ ዋጋቸው ንገረኝ ከሜትር ከ20 ከሜትር ከ20 ኤክስትራ ሲሆን በሀያ ትክነስ 18,000 እዛ 22,000 በሜትር ከ50 ደግሞ 18,000 እና 26,000 ከ80 22,000 እስከ 28,000 አሁን የነገርከኝ የኤክስትራ ቦንዱን የሱፐር ቦንዱን ደግሞ ነገረኝ ሱፐር ቦንድ ሲሆን ከሜትር ከ50 ነው የሚጀምሩ በ24 እና በ20 በሜትር ከ50 ሱፐር ቦንዱ 28,000 36,000 እና 43,000 ኦኬ ሶስት ዋጋ ምንድነው ለኔ ሶስት አንድ በላባ ምሰራው ለብያን ደቆ ሱቦንድ ላይ ቦንድ ላይ ስፖንጅ ላይ ከላይ ላባ ምገባ አንደ ዋጋው እሱን እሺ በሜትር ከ80 ሲሆን በሜትር ከ80 ሲሆን ደግሞ ከ38,000 እስከ 56,000 ድረስ እስከ 56,000 የነሱ ነው የሚነካውን እንጻት ቦንድድና ማለት ቦንድድ ስፖንጅና ላባ 36,000 እስከ 43,000 በላባ 38,000 እስከ 56,000 ይሄውን ሱፐር ቦንድድ ባህላይ ቦንድድ ካላይ ደግሞ ስፖንጅ አለሽ ከዛ ቀጥሎ ላባ አለ በሶስት አይነት ስለሚሰራ ነው የሆነው ማለት እሺ አሁን በመጨረሻ ላይ ሙሉ ለሙሉ በላባ የሚሰራ እናንተ እዚህ ማታመርቱት ኢምፖርት የምታደርጉት አለ ብለኸኛል እስቲ ስለሱ ንገረኝ እዚህ ማሳያ ካለም ማሳያውንም ያሳየኝ እዛ ላይ ከነዛኞቹ በምን እንደሚለይም ዋጋውንም በሳይዝ ደረጃ ያለውን የሚሉኝነት እሱ የሚለየው ቅድም እንዳስረዳው መሃል ላይ ትንሽዬ ብረት አለች ከብረት በኋላ ቦንድ አለ ከዛም በኋላ ላባ በዛ ነው የሚለየው ላባ አይደል ሙሉ ለሙሉ ላባ ይሰራል አይመረጥም እኪ እሺ ሳይዝ ደረጃ ስትሆን ከሜትር ከ80 2x2 ሁለት አይነት ነው የሚሰራው ይሄንን ከውጭ ሀገር ነው የምታስመጡት ብለኛል ከየት ሀገር ነው የሚመጣው ከሳውዲና ከቱርክ ነው የሚመጣው እሺ ስለዚህ አሁን በሜትር ከ80 እና ሜትር ከ2x2 ነው ያለው ብለኛል ቴክነስስ 24 እና 30 አዎ እሺ ስለዚህ አሁን በሜትር ከ80 በ28 በ20 በ24 በሜትር ከ80 በ24 ከሆነ እሱ 49,000 እና 65,000 እስከ 73,000 ድረስ እነዚህ ዋጋዎች ለምን ትለኝ ከውጭም ስለምመጣ አንድ ደግሞ በሶስት አይነት ማቴሪያል ነው የሚሰራ እሺ ከፍ ሲል አሁን 2 ሜትር በ2 ሜትር በቴክነሱ በ24 እና በ30 እሺ ያለው ዋጋ ነው እሱ ከ56,000 እስከ 81,000 በ24 እና በ30 30 ሲሆን 81,000 ይሆናል ማለት በ30 ነው አሁን ይሄ 81,000 በ30 24 ሲሆን ግን 76,000 እና 63,000 እናመሰግናለን በጣም ይህን ቪዲዮ የሚመለከት ሰው ከእናንተ ቃ መግዛት ቢፈልግ በምን አድራሻ መጥቶ ሊያገኛችሁ ይችላል አድራሻትም ስልክ አለ በስልክ መደወል ይችላል እዛ ደግሞ መጥቶም በአካል ለሚገዛ መርካቶ ጣና ገበያ ፊት ለፊት ማርስ ህንፃ ግራውንዱ ስር ቁጥርፍ ፓርኪንግ ኦኬ ሌላ ብራንች አላችሁ ወይስ እዚህ ብቻ እዚህ ብቻ ነው ብራንች የለንም እያሰባል ይህም ቪዲዮ የሚመለከቱ ሰዎች ምናልባት ውጭ ሀገር የሆኑና እዚህ በአካል መምጣት የማይችሉ ከሆነ ቢያዟችሁ እናንተ እነሱ የሚፈልጉበት ቦታ የማድረስ አገልግሎት አለን አገልግሎት አለን ትራንስፖርት ስላለን በራሳችን ከፍለን ባሉበት ድረስ እንደርስ ያ አገሩ ምንም የሚያደርግ ቢሆን ያዘዙታ ተምስ ትንሽ ቢሆን ኤፌክት የለው እንደርስ እዚህ አዲስ አበባን ከሆነ ትራንስፖርት በራሳችን ነው ምንም ወጪ ሳይወጡ እስከ ቤታችሁ ድረስ እንደርሳለን ይደውሉ ክፍለ ሀገር ላሉት ክፍለ ሀገርም ላሉት እንደዛ እናንተ እንደውሎ ለማግኘት የሚፈልግ ስልክ ቁጥር ትሰጠኛለህ ዋትስአፕ ሶሻል ሚዲያዎችን የምትጠቀሙበት ስልኬ 0913352373 0934103300 ሶስተኛ ተጨማሪ ደግሞ 0912355656 ይሄ በማንኛውም ሰዓት ደውለው በማንኛውም ሶሻል ሚዲያ ፕላትፎርም ሊያገኙዎች ይችላሉ ማለት ነው አዎ
ዲጋውን ፍራሾቹን ለማሳያነት የተተረጉ አልጋዎች ያያየው ነው። አልጋዎቹን ምትሸጣቸው ናቸው ወይስ just ፍራሾቹን ለማሳያነት ነው? አልጋም ምሸጥ ነው። ቆንጆ ቆንጆ አልጋዎች በእንጨት የሚሰራ በኤምዲኤፍ የሚሰራ ቆንጆ ቆንጆ አልጋዎች አሉ። ዋጋም ተመጣጣኝ ነው። እዚህ ቪዲዮ ላይ የወደዱት አልጋ ካለ በታች ባለው ስልክ ቁጥር ደውለው ከእናንተ ጋር ኮሙኒኬት ማድረግ ይችላል። አዎ ይችላል። እናመሰግናለን። በጣም እኛም እናመሰግናለን። መርካቶ መርካቶ